ሰላም ጤና ይስጥልን ተመልካቾቻችን እንዴት ቆያችሁን ይህ በየሳምንቱ በዚህ ሰዓት በህይወት ቲቪ የሚቀርብላችሁ ብርሃን ሾ ነው በዚህ ፕሮግራም ላይ የተለያየ ርዕሰ ጉዳዮችን እያነሳን እንወያያለን እንጨዋወታለን። አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ ዛሬ ደግሞ አንድ ለየት ያለ ፕሮግራም ይላችሁ መጽቻለው በዚህ ረሰ ጉዳይ ላይ የሚያዋራን የሚያጫውተን ብዙ ነገሮች የሚነግረን እንግዳ ጋብዣለው እስኪ ወደ እንግዳችን ሄዳለን ራሱን በማስተዋወቅ ጀምርላን እንግዳችን ጸጋ ተስፋ ይባላሉ ጸጋብ መቼ የተወለድ ክየት ነው ምትኖረ ውያ እንደምትንሽ ያው እንዳልኳቸው ጸጋብ ተስፋዬ ነው የምባለው ምኖሮ እዚሁ አዲስ አበባ ነው አካል ጉዳተኛ ነኝ ከተወለድኩ በኋላ የስድስት የአምስት ዓመት ልጅ ሆኜ ነው የአካል ጉዳቱ የገጠመኝ እርሱም ፖሊዮ ነው ከዛ በኋላ ከእህት ወንድሞቼ ጋራ ከእናት ከአባቴ ጋራ እንግዲህ ያው በሚታለፍበት ቻሌንጅ ብዙ ውጠውረድ ቢኖረውም አካል ጉዳተኛ ሆኖ መፈጠር መኖርም ግን እንደ እድል ሆኖ እኔ ጥሩ በጥሩ አድግ ያለው በጥሩ አልፍ ዋለው ያንስል ደግሞ ቻሌንጅ የለውም ሳይሆን በብዙ መንገድ አልፍ ያለው ግን እግዚአብሔር መስገን እንደዛ አልፍ ያለው ያ ግን ጥሩ ነው ግን እንዴት ነው የተቀበልከው አካል ጉዳተኝነትን ኦኬ ብሎ ለመቀበል በራሱ ዝግጅት ያስፈልገላል ከቤተሰብም ከአንተም እና እንዴት በቃ አካል ጉዳተኛ ነ ጎሄድ ሌላው ኑሮ መኖር ይችላሉ ብለህ እንዴት እንደኖ ትንሽ ይ እንደሱ አላሰብኩ ምንድነው በጣም ከባድ ነበር በጣም ከባድ ነበረ እሞክራለሁ ጓደኞቼ ሲሮጡ እኳ ሲጫወቱም ጎረቤቶች ጋራ እሞክራለሁ እንደነሱ ለመሆንና ሲከብደኝ ወይም ደግሞ እነሱ ያደረጉትን ማድረግ ሲያቅተኝ ውስጤ በሳጭ ነበር ግን በእልህ ደግሞ አደርጋለሁ ብዬ የአካል ድጋፌ ልብሴን ስተሚቀድ ድረስ ራሴን በጣም እስከምወድቅ የተለያየ ቦታ ሰውነት ላይም እስከሚቧጨር ድረስ የደረስኩበት ጊዜ አለ ከዛ ደግሞ ትንሽ ከፍ እያልኩ እና እያደኩ ስመጣ ደግሞ በቃ ከዱደተኛ ሁኩት እግዚአብሔር ባይወደኝ ነው ምክንያቱም ሰውም እንደሚለው እንደው እግዚአብሔር ምን ነው እናቴን የሚሏት ነበረ በጣም ቅርቤ ሰዎች ሰዎችና። ወይ ሞቶ በተገላገልሽም ተብላለች እና ይዘሹ ዝም ብለሽ ለእናቴ በጣም ቅርብ የሆነች እህቷ እና ምንድነው ጌታ ባይወዴ ነው እግዚአብሔር ባይወዴ ነው ብዬም አሰቤ ነበረ ግን በማላቆ ሁኔታ ደግሞ በአቅራቢ ላይ የኖርጃ ሎትራል ሚሽን አለ በእነሱ አማካኝነት ወንጌልን አገኘው ከዛ በቃ ጌታ ሰራኝ እግዚአብሔር ሰራኝ ነገሮቹ እያበሳጩኝም እየተመላለስኩም ከራሴ ጋም እየተጣላው ከሰዎች ጋርም እንደዛው እየሆንኩኝ ብቻ ተቀብዬው ኖርኩ ያ እሱም ጥያቄ ያነሳት ለመሰለ ብዙ ጊዜ ያውኛ አካል ጉዳተኞች የመጀመሪያው ችግራችን እራሳችንን መቀበል ነው ይሄኛው በቃ መጥቷል ኦኬ ከዛ ምን እንስራ ከዛ ምን ይቀጥል የሚለው ላይ በጣም ትልቅ ችግር አለና ብዙዎቻችን ስለማንቀበለው የተቀበልንበት መንገድ ለብዙዎች አስተማሪ ነው ብዬ ነው ስለዚህ እሱ ጥሩ ነገር ነው ከነ ቻሌንጆቻችን መኖር እንችላለን ትልቁ ትልቁ ነገር እሱ ነው በጣም ብዙ ነገር አሳልፍ ያሉ ማለት ግን እንደው ቀለል አድርጌ ነገሩን ለማለፍ የንፈልጌ ሳይሆን ምንም ነገር እኛ ኮንትሮል የምናደርገው ልክ አለው ሰው ኮንትሮል የሚያደርገው የማያደርገው አለ ግን ዛሬ ላይ ደግሞ ይችን አለም ብንመለከታት ትላልቅ አደጉ የተባሉ አሜሪካንም የትኛውንም ነው ብንመለከት በእጅና በግር አደለም የቆሙት ጥሩ በተሰራ አይምሮ ነው ዋናው ስለ አይምሯችን እንደ ሰው ሆኖ መኖሩን ማሰብ መቻል አለብን እንጂ አካላዊ ነገሮችን ስላጣን ብዙ ነገር ውስጥ የምንገባ ሰዎችም አለን ግን አካል ሁለተኛ መሆን ማለት ደግሞ የህይወት ምዕራፍ መጨረሻ መሆን አደለም በዛ መንገድ ብናየው ጥሩ ነው ብዬ አድቫይስ አረጋለሁ በጣም ጥሩ ሀሳብ ነው ጸጋሀብ ጌታን እንዴት አገኘ ሁኔት ቤተክርስቲያን ነው እያገለገለ ያለው እስቲ ከጌታ ጋር ያለ ንድርሽ ትንሽ ብናቀው ኦኬ እንግዲህ እኔ እንግዲህ ከጌታ እኔ እሱን እሱ አገኘኝና ከልጅነቴ እንግዲህ እርሊ ነው ወንጌል የሚያምን ቤተሰብ ውስጥ አደለውም ኦርቶዶክሶች ናቸው ቤተሰቦቼ ግን እኔ እርሊ ያገኘው ጌታን እና ሚሽን እንዳልኩት ኖርጃሎ ትራ ሚሽን የሚባላለ እና ሰፈሬ ላይ ከእነሱ ጋር ብዙ ኮንታክት አለኝ እና በዛ አማካኝነት ወንጌልን ሰማው ከዛ ሰፈሬ ላይ ደግሞ ራይል መካንሱስ የሚባል አጥቢ አለ እዛ አቴንድ አድርግ ነበር ሰንበት ትምህርት ምናምን ከዛ ከፍ ካልኩ በኋላ ደግሞ በአዲስ አበባ ጴንቴኮስተል ቸርች እዛ አባል ሆኜ እዛ ነበርኩኝ ከዛ ሱ ቸርቹ ትንሽ ራቀ ለእኔ እንቅስቃሴ ቦታ ጋር የራሳቸውን ቦታ ገዝተው ሲሄዱ በአኢሲ ኢንተርናሽናል ኢቫንጀሊካል ካልቸርች እዛ አባል በመሆንና ቀጣይ እዛ ቆየውኝ እኔ ደግሞ መኖሪያ ቀየርኩ ስቀይር ደግሞ አሁንም የአውኛ አካል ጉዳተኞች ትልቁ ትልቁ ችግራችን ተደራሽና አክሰሰብ ሊሆኑ ቸርቾችን ማምለኪያ ቦታዎችን ቤተ እምነቶችን ማግኘት ነው ትልቁ ችግራችን ስለዚህ ካለኝ ጉዳትና የትራንስፖርት ተደራሽነትም ከአንዳንድ ነገር አንጻር አሁን ላይ የአዋሬ አጥቢያ ሙሉ ወንጌል አባል በጣም አሪፍ ሀሳብ ነው ግን አሁን ብዙ እያወራ ነበር ቀደም የጸጋ ጥንካሬ ኬት ነው የመጣው ማለት ይሄኛው ሰው አይቼ ነው ወይ ደግሞ ይሄኛው ራሱ መንገዱ ነው እንደዚህ ያደረገኝ ወይ ደግሞ ሰዎች ንሽት አርቀው ሊሆት ይችላል ማን ነው ሞዴል የምንለው አሁን ያው ብዙ ጊዜ እንደተናገርኩት መጽሐፍ ቅዱስ በማንበብ ነው በጣም እንትን ያገኘት ና መንገድ እንዴት ነው እኔ በመጀመሪያ በጣም ጌታን አመሰግናለሁ በጣም ባልበሰልኩበት ወንጌሉን ባልገባኝ ሁኔታ ላይ በጣም የምትገርም ያልተማረች ግን በጣም እግዚአብሔር በጣም የሚጠቀምበት እናት ነበረች እና እናቴ በጣም ኢንካሬጅ ታደረገኛለች አንተ ልጅ ነገ አገር ትመራለ አንተ ምናምን እያለች በጣም ኢንካሬጅ ታደረገኝ ነበረ አባቴ ደግሞ በጣም ቆፍጣና ነው እሱ ደግሞ የሆነ ነገር አቃተኝ እንድል አይፈልግም በቃ ሁሉን ነገር ያዘኛል ሁሉ ነገር እንዳደርግ ያረጋል ከዛ ግን ቅዱሳን ሄድኩባቸው ባደግኩባቸው ቸርቾች በሙሉ ላይ ያገኟቸው ቅዱሳን እነሱ በጣም ይጸልዩልኝ ነበር በጣም ይወዱኝ ነበር እና እኔም ደግሞ ጥሩ ሶሽብል ነኝ ብያስባለሁ በጣም ከሰዎች ጋር ቀርባለሁ እና ጸሎት በጣም ጸሎት ኋላ ላይ ግን በጣም ነፍስ ወደ መዝራትና ነገሮችን በማየት ስመጣ ብዙ ነገሬን የሰራኝ ብዙ መንፈሳዊ ሰዎችን ትምህርቶችን ኢንተርናሽናሊ እንደዚህ የተለያዩ አለም አቀፍ ነገሮችን ትሬን አደርጋለሁ ራሴን አሰለጥናለሁ ከዛ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር ላይ በከፍተኛ ደረጃ ኢንቮልቭ አደርጋለውኝ በከፍተኛ በጣም በከፍተኛ ደረጃ ማህበራቶቹ ላይ አክቲቪቲ አለኝ አዲስ አበባ አካል ጉዳተኞች ማህበር የሚባላለ እዛ ላይም እንደዚሁ አክቲቪቲ አድርጋለሁ በነዛ በመሰል ስለ አካል ጉዳተኝነቴ ሞር እያወኩ መጣው ሌላው ግን በጣም የነፍሴ ጉዳይ ላይ የነፍሴ ጉዳይ ላይ ግን በጣም የሰራልኝ መንፈስ ቅዱስና ሳልወደው ሳልፈልጉ ፈልጉ የወደደኝ ጌታ ነው በጣም ደስ ይላል ስለ ፋውንዴሽኑ ናውራ ለዲቮራ ፊዚካል ሃንድ የሚባል የራስ ክባንት የተነግባ እንደገና ኤድም አለው በዛ ኮን እንደኮን መቼ ተመሰረተ እና እንደው ወደ ልብ ክስ እንዴት መጣ ይህንን ለመመስረት ምንድንነው ያነሳሳ መነሻ ነገሩ እንደው ይሄኛው ነገር ነው በጣም ቁጭት አርጎብኝ የምትለው ወይ ምናምን ከምን ተነስተ ነው ያ ጌታ ይመስገን እግዚአብሔር የተመሰገነ ይሁን ምንድን ነው በኢትዮጵያ 20 ዓ ምት ላይ ነው ዲቦራ ፊዚካል ሃንዲካፕ ክርስቲያን ሚኒስትሪ ወይም ደግሞ ዲቦራ የአካል ጉዳተኞች ክርስቲያናዊ ሚኒስትሪ እና ኤድ አለው ለብቻው እንደዛው ዲቦራ ፊዚካል ሃንዲካፕ ክርስቲያን ሚኒስትሪ ኤድ የሚባል አለ ሚኒስትሪው ወደ ውስጤ ራዩ ቪዥኑን ጌታ ነው ያመጣልኝ እኔ ትንሽ ጉዳቴ ያው የተለያየ አይነት የአካል ጉዳት አለ የእኔ ጉዳት ይዚ ነው የአንድ እግር ጉዳት ነው አንድ እግር ድጋፍ ጠቀማለው አንድ ክራንች ይዛለው እና ትንሽ አንድ አንድ ደረጃ ቢሆን ግድግዳ በአንድ እጄ እያስኩኝ ነው ወክ እና ብዙ ቸርች ላይ ሲሄድ ማህበር ላይ ያየዋቸው ልጆች ክርስቲያን ያሉ ልጆች ቸርች ላይ አላገኛቸው ሌላም የሃይማኖት ተቋምም የሚሄዱ አቴንድ የሚያደረጉም ሆነው ግን ወደዛ አፕሮች የለውም እና ሲሄዱ አላይም አፕሮችም የላቸውም በዛ ጉዳይ ላይ አስብ ነበር ጌታ እንዴት ነው ነገር የሚቀረፈው ለእኛ ለምንድን ነው የሚል ውስጤ እንደዛ ይነሳሳ ነበር ልክ ያንን እያሰብኩ እየጸለይኩኝ በዝማሬ ማገልገል ፈልጌ አንድ ይቅር ቤተክርስቲያኑ መጥራት እና ብቻ እዛ ግሩፕ ውስጥ ገባው እና የኳየሩ ሊደር አንዷ ሰዎች ኮንፈርት አይሆኑም ባታገለግል ይሻላል አለችኝ ቢካዝ የኳየሩን ቀሚስ ለብሳ ስቴጅ ላይ ስትወጣ አደናቅፎ ብትወድቅስ ገና ብትወድቅስ ብለው ስለውልኝ ስለዚህ አንተ ቁጭ ላይ የጻፍ ብሰጠን ይሻላል እና በዛም በጣም ውስጥ የተሰብሮ ኢቨን ቸርች ተመቀየር ደርሻለሁ በሰዓቱ አልበሰልኩም እና በጣም የእግዚአብሔር ቤት በሰው የሚመራ አይነት ስሜት ተሰማኝ ላይክ ብሔራዊ ቲያትር ነው ወይ ሁሉ ተናገርኳት ልጅ ነኝ ግን በጣም እዚህ ሰው የሚመጣው የእግዚአብሔር ነገር ሊያገኝ ከእግዚአብሔር ጋር ሊነጋገር እንጂ ይሄ ብሔራዊ ቲያትር ነው ወይ ቤት ነው ወይ እንዴት ስቴጅ ላይ እንደዘነ ፕሮቶኮል ታስቢያለሽ ማገልገል አለብኝ ብዬ በዛ ትንሽ ሃንግሪ ሆኜ ቸርቹን ምሽፍት አረኩኝ በኋላ ላይ ግን ያው ለራሴ የሚቀርታ አልኩኝ እነሱን የሚቀርታ ብያለው ግን ሚኒስትሪው 200 ዓመ ምት ላይ ዋና አላማና ታርጌት ታርገን ሚኒስትሪውን ክሬት ያደረኩት መሰል ጓደኞች ያሉ አካል ጉዳተኞች ከነሱ ጋር አንድ ላይ ሆነ ነው ሚኒስትሪ ምንም እኔ ባለራእይ ቢሆንም ወንጌል ለመድረስ ነው ብዙ አካል ጉዳተኞች በኦርቶዶክስ ቤተክርስቲያን በር ላይ ብትጂ ሲለምኑ በወንጌላውያን አማኞች ቤተክርስቲያን ላይ ደግሞ ስትጂ እጅ ተጽዕኖ ሲጸልይላቸው ወር ለእርዳታ ሲያስቀምጧቸው ነው ምናየው እና ያ ነገር ለምን ምክንያቱም ያነበብኩት እግዚአብሔር ቃል ለሁላችን ክርስቶስ እንደሞተ ሁላችን ደግሞ በእግዚአብሔር አብ ሀምሳል የተፈጠርን ሰዎች እንደሆንን እጅ እግር መንግስተ ሰማያትን እንደማያስወርስ ወይ ደግሞ እግራችን ኢምፖርታንት አደለም ለመንግስተ ሰማያት እኔ ውስጥም ጌታ ያስቀምጠው ጸጋለ ስለዚህ የተሰጠኝን ጸጋም አገልገል መቻል አለብኝ ሰዎች በራሳቸው ስሜት በሚፈጥሩት ግንቦች በሚፈጥሩት ድልዮች እኔ ጸጋን ሼር ከማድረግ ወደኋላ ማለት የለብኝም በሚል ሚኒስትሪውን አቋቋምን ሚኒስትሪው ከተቋቋመ በኋላ ያውኛ ሀገር ላይ ትንሽ ለየት ያለ ከበድ ያለ ሀሳቦች እንደዚ ነገሮች ሲመጡ ካለን ካልቸር ይሄ ይዘነው የምንቀመጠው ነገር ራሳችን አብዴት ላለማድረግ የምንሄድባቸው ስፔሻ የቤተክርስቲያን መሪዎች ትላልቅ ሰዎች መጽሐፍ ቅዱስ በጣም ወደዋሉ በቃ በጣም ነው ደስ የሚለኝ ቢኮዝ ከዘፍጥረት እስከ የሆነ ብናይ የእኔና አንቺ አያቶች የኖሩበትን ላይፍ ይተርክልናል እኔና አሁን ደግሞ በቴክኖሎጂ በስማርት ቴክኖሎጂ የምንኖረውን በቴክኖሎጂ የምንኖረውን ምንም ሳያዛንፍ ቃላቱ የለውም ምናልባት ስማርት ስልክ ላይ ይችላል እንጂ በጣም አሁን የምንኖረውን ህይወት ያለብንን ችግሮች ሁሉ ስፔሲፊክ አድርጎ ቁጭ ያደርጋል መጽሐፍ ቅዱስና እሱ ገደብ ያልሰጠ ጌታ ገደብ ያልሰጠውን እኛ ግን ብዝም ብለን ትራዲሽናል የሰው ሰራሽ ባህላዊ ሰዎች ሆነን አገልግሎቶችን ቤተክርስቲያኖችን ማኔጅመንቱን ለአካል ጉዳተኞች ብሎክ በማድረጋችን ብዙ ነብሳቶችን አተናል በነሱም ነብሳትን መዳን ብቻ እና ወደ ጌታ ወደ ጎተራ ውስጥ ለማስገባት ብቻ ሳይሆን ከእነሱ ጋር የተያዙ ቤተሰቦችንም አተናል። ሰው ይሄንን ነፍስ ለመታደግ ምን ማድረግ አለብኝ እኔ አንድ ሞዴል ሆኜ እንደ አካል ጉዳተኛ አማኝ ምን ማድረግ አለብኝ በሚለው ተነስተን የተወሰኑ ቸርቾች ላይ አዌርነስ መፍጠር ለሊደሮቹ እና የተወሰኑ ቸርቾች አሉ አሁን አይሲ ኢንተርናሽናል ኢቫንጀሊካል ካልቸርች ለምሳሌ ብትሄዱ ፓርኪንግ ሎቱ ላይ ለአካል ጉዳተኞች የዊልቸር ሎጎ አለ መግቢያው ላይ እንዲሄዱ አድርገዋል ነው ተስፋ የሚባል አንድ ኦርጋናይዜሽን ነበረ ከመካን የሱስ ውስጥ ከአይዶና አሁን ፕሮግራማቸው ይኖር አይኖር አላውቅም ከእነሱ ጋርም እንደዚሁ አይነት የግንሳቤ ማስጨበጫ ሞርግን ሞርግን ለአካል ጉዳተኞቹ ወንጌል እንዲደርስ እና አካል ጉዳተኞቹ የተለያየ አይነት የጉዳት አይነት ያለባቸውና ብዙዎቹን ተጠግተሽ ብታያቸው ቸርች ያሉ አገልጋዮች ወይ ደግሞ ቤተ እምነት ውስጥ ያሉ አገልጋዮች እየጠሯቸው ለፈውሳቸው ስለሆነ የሚጸልዩባቸው እነሱ ደግሞ ቅድም ልክ እኔ ልጅ ሆኜ እንደማስበው ጌታ ባይወዴ ነው አካል ጉዳት የሆንኩት እንዳልኩት እነሱም ይሄ ተቀርጾባቸው ፈውሱን በመጠበቅና ለመጠበቅ ባለመፈወስ መካከል ላይ ከጌታ ጋር በመራረቅ ከአምላክ ጋር በመራረቅ ራሳቸውን ብዙዎቹን የት ነው የምናገኛቸው በጠንቋይ ቤት መጠቀሚያ በልመና በሴተኛ ዳሪነት እና ብዙዎቹም ይሳርገናል በእነሱ ደግሞ ፕሮቴክት የምናረጋቸው እነሱንም አትርፈን ለሌላውም ወንጌል የምንደርስበት ከእነሱም ደግሞ የምንጠቀመው በጣም የሚገራርም ጸጋ እና ያንን ወደ ቸርች ላይ ለማምጣት የተቋቋመ ሚኒስትሪ ነው በጣም ድንቀ ሚኒስትር ነው የውነት ነው ማለት ይሄ ችግር ሁላችንንም ነው የሚነካው እኔም አንተም ብዙዎቻችን እንደም እያሰብኩ ነበረ ነበር ቆጮ ይህንን ትንሳስም ምንድነው በጣም ሞር አድቫንቴጅ የነበረን ወንጌልድን ቤተክርስቲያን አድቫንቴጅ ነበራት ለአካል ጉዳተኛ ለመናገር ነው ማለት ኖርማልን ከሚሉት እንደም ለመሰለ ስንታመም እንዲጸለይልን እንሄዳለን ከዛ እሱን ጸልያው ልክ ከዛ ሌላ ደግሞ ህይወት አለ ብለው ቢያሳዩን ብዙዎቹ ስለሚሄዱ ጸሎት ፍለጋ ማማከር ፍለጋ ስለሚሄዱ ይሄ ጥሩ አጋጣሚ ነበር ብያስባለሁ ወንጌልን ለመድረስ እና በጣም አልተሰራበት ትልቁ ሌላው ካልኩሌሽኑ እንዴት መሰለሽ ዋናው ጉዳት አልባው የህብረተሰብ ክፍልን አድሬስ ለማድረግ ቤተክርስቲያናት ወይ ቤተ እምነቶች የሚሄዱበት የራሳቸው ርቀት አለ ግን አካል ጉዳተኛው ላይ ታርጌት አድርጎ መስራት ማለት በእኛ ሀገር የህይወት ወይ የኑሮ ዋና ኗራቸውን ሁኔታን ብንመለከት አንድ ቤተሰብ አምስት ስድስት ልጅ አለው ከእኔ ቤት ውስጥ አሁን ለምሳሌ እኔ እህቶች ወንድሞቼ ፕሮባብሊ ስምንት ዘጠኝ ነን ከዛ ቤት ውስጥ እኔን አክሰሰብል ቸርች ብትቀበለኝ ወንጌሉ አክሰሰብል ሆኖ ቢሰራብኝ እኔን ተደራሽ ያደረገ የቤተ ክርስቲያን ግንባታ ቢኖር እኔ ገብቼ የማገለግልበት የሰዎች አመለካከት ቢኖር ያልዳነ ቤተሰብ አለ ሰባት ቤተሰብ ዳነ ወደ ጌታ መጣ ማለት ነው ቤተ ክርስቲያን ደግሞ ትልቁ ስራ ይሄ ነው ነፍሳትን ወደ በረቱ ማስገባት ነው ስለዚህ ትልቅ ሚስ ታርጎ ካልኩሌት ያልታረገው በዚህ ነው እና ቸርቾች ብዙ ጊዜ ወንጌል በጥቂት ያደርጉና ለአካል ጉዳተኛው ይጸልዩና ብዙ ይታወቃል በአገር ደረጃ ያለብን ኢኮኖሚ ችግር አካል ጉዳተኝነቱ ተጨምሮ ወደ እርዳታ ይሄዳሉ ሰውን መደገፍ ማቋቋም ኢትስ ጉድ በጣም ጥሩ ነገር ነው ግን ነገር መልክ ቀየረና አሁን አንዳንድ ሰዎች የላቸው ምን አርገውልን ነው ምን ሰጥተውነ ክርስቶስ ወዶ ነው ክርስቶስ አድኖ ነው እንኳን በሚል ሳቢ አይደለም ሰው የሚያኝ ክራንች ስለያስኩ ተረጂ ነኝ ስለዚህ ይሄንን የጨለማ አመለካከት በጸሎት አይደለም ይሄ የሚሰበረው ለዚህ አንንበረከክም ለዚህ ቃል አናወጣም ምክንያቱም እኛ ተሰርተናል በክርስቶስ የክርስቶስ አማኞች ነን ይሄንን የምንሰብረው በመኖር ነው ልክ ክርስቶስ ሁሉን ያ ሁሉ ሺህ ህዝብ ሁለቱን አሳ አምስቱን ቂጣ ባርኮ እንዳበላ እኛ ደግሞ ለዚህ ሁሉ ሚሊዮን አካል ጉዳተኛ መድረስ ያለባት ቤተክርስቲያን ናት ይሄ ገደቧን ልኬቷን አንስታ ቤተክርስቲያን ለአካል ጉዳተኞች ክፍት አገልግሎቶቿ ክፍት መሆን ያለባት በጣም ክሎዝሊ መስራት ያለባት አካል ጉዳተኞችን አቅርባ እየተነጋገረች አክሰሰብሊቲ ማመቻቸት ያለባት የትኛው የቸርች መድረኮች ናቸው ለአካል ጉዳተኛ የሚመጩት ለመጸለ ኮኔ ሉጣ ብል ስቴጅ ላይ አልችልም አንዳንድ ቸርቾች መግቢያቸው ትላልቅ ደረጃ ይኖራቸዋል አንዳንድ ቸርቾች መስማት ሳነ ሰው ቢሄድ በምንም አይግባባም ግን እግዚአብሔር ይመስገናል ለአሁን ቴክኖሎጂ ጥሩ ነው ዋይፋዮች፣ አክሰሶች አሉ በትራንስሌተር ቮይስ መጠቀም ይቻላል በፕሮጀክተር ላይ ታርጎ ፓስተሩ የሚናገረው ቄሱ የሚናገረውን ዘማሪዎቹ የሚዘምሩትን እዛ ሳይኑ ትራንስሌት ያደረጋል የብሬል ባይብል ቸርቾች ሀያ ሀምሳ መቶ ኖሯቸው በየኤቭሪ ሰንዴ በየፕሮግራሙ ቴብሉ ላይ ቢያስቀምጡ አይነ ስውራን ወንድሞቻችን በዛም የወንጌሉን ተካፋይ ቢሆኑ ስ በጣም ኢዚ ነው ኢዚ ለቤተ ክርስቲያን ሌላው ብዙ እናቶች አሉ ኦቲስቲክ ልጆች ያሏቸው በልጆቻቸው ምክንያት ቤት ውስጥ የቀሩ ለኦቲስቲክ ልጆች ስፔሻል ኒድ ለሚያስፈልጋቸው ብላ የትኛ ቤተክርስቲያን ናት አንድ ክፍል የሰንበት ትምህርት ያላት ቤተክርስቲያን ይሄ መኖር ነበረባት ቤተክርስቲያን ይሄ ማድረግ ነበረባት ምክንያቱም ለመንግስትም የጨለመውን አይን ገላጭ ቤተክርስቲያን ናት በበጎ ነገር ሁሉ መገለጥ የነበረባት ቤተክርስቲያን ናት እና የምንፋጮኛ በሌላ ጉዳይ ነው ቤተክርስቲያን በሌላ ጉዳይ ነው ዳቦ ጋግሩ መስጠት ላይ ነው እና ከዛ መውጣት አለባት ቤተክርስቲያን በእምነት ክርስቶስ ቃሉ ላይ እንደሚለው አይደለም አሳ እያጠመደ ብዙ የደከመው ሰው በእምነት ሲጥር መረቡን አሳውን በብዛት አገኘ ቤተክርስቲያንም ይህን ነው ማስተማር ያለባት እንጂ እኔ አካል ጉዳተኛ ስለሆንኩ ለእኔ ከጸሎት ለእኔ እርዳታን ለእኔ የሚለውን አማርኛ አይደለም ለእኔ ማድረግ ያለባትና ከዘመኑ ጋር የሚሄድ እኔን ባሳተፈ መንገድ ምን እናድርግ የሚለው መሄድ አለበት በሚል ሚኒስትሪያችን አቋቁመናል በጣም ሰፊና ብዙ ስራ ነው የሚሰራው ሚኒስትሪው በጣም እንግዲህ እሱ ነው ዋናው ነገር ሚኒስትሪያችን ቸርች የመሆን አላማ አይደለም ያለው ስለዚህ ሚኒስትሪው ምንም አይነት አባላት አይኖሩት ቮለንተሪ አሉት ቮለንተሪዎቹ ምንድን ናቸው ቅድም እንዳልኩት የተለያዩ በጣም አሁን ሞር በዚህ ዓመት እቅዳችን በ2016 ከአብያተ ክርስቲያናት ህብረት ጋር ለመስራት ያሰብ ናቸው ብዙ እቅዶች አሉ እኛ ፕሮፖዛል ይዘን አሁን ወደ አብያተ ክርስቲያናት ህብረት ጋር የምንሄድበት አካል ጉዳተኝነትና ና ቤተክርስቲያን አካል ጉዳተኝነት ና ቴዎሎጂ በሚል ሀሳብ የተለያዩ ስልጠናዎችን ለመስጠት እናስባለን ይህን ሁሉ ነገር የምናደርገው ምንድነው የተለያዩ ወንድ ምህት አካል ጉዳተኞች አሉ በተለያየ የትምህርት ደረጃ ላይ ያሉ አማኝ ሆኑ በጣም በጥሩ መንገድ ላይ ያሉ በቴሎጂ ሙቀታቸው ብዙ የሄዱ ጸጋም ያላቸው ሞር ከቀለም እውቀት የበለጠ የእኛ ሚኒስትሪ አፕሮች የሚያደርገው ጸጋም ሰው ቮለንተሪ አሉ ጉዳተኛም አሉ ጉዳተኛ ጉዳት አልባም አሉ ከኛ ጋር ቮለንተሪ የሚያገለግሉ ማለት ነው እና በቦርድ ነው የሚመራው መስራችና ባለራእዩና ፕሬዝዳንት እኔ ነኝ ከኔ በታች ወደ ስምንት ሰዎች አሉ የስራ አስፈጻሚና አባላት ማላትነን ማለት ነው ምን ያህል ቤተክርስቲያኖች አሁን ይህንን ስራ እያዩት ነው እያወቁት ነው እየሄዳችሁ ነው ወይ ቤተክርስቲያኖችን ግንዛቤ የሰጣችሁ ነው አዎ ቆንጆ ጥያቄ ነው ሚኒስትሪያችን እንዳልኩ እድሜው ረጅም ነው ሁለት ሺ በኢትዮጵያ እንግዲህ አሁን አስራ አምስት ፕሮባብሊ አስራ አምስት ሆነው ትልቁ ችግር በቀድም እንዳልኩሽ በኖርማኑም በዚህ በማኅበራዊ ምናምን በዚህ በምድሩም ጉዳይ ከኢትዮጵያ ጉዳተኞች ብሔራዊ ማህበር ጋር ኢንቮልቭመንት አለኝና እና በጣም ብዙ ቻሌንጅ አሁን የአካል ጉዳተኛን ነገር ወስደን ግንዛቤ እናስጨብጥ በራችሁን ክፈቱ ሊደሮች ከእኛ ጋር እንነጋገር ቤተ ክርስቲያን መሪዎች አባቶች ዳቆኖች ቄሶች ብንል ብዙዎቹ ውሊንግ ፉሉ አደሉ በጣም ብዙ ቻሌንጅ አለ ብዙ ያደከመን ወጪዎች ደግሞ አሉ በጣም ብዙ ወጪዎች አሉ እኔ በቃ ጌታ ሰጠኝ በእምነት ሚኒስትሩን ከፈትን በጣም ብዙ አይነት ወጪዎች አሉ ያንን ሁሉ ነገር ግን እየተቋቋመን በተወሰነ ደረጃ ከአሜሪካን ፕሪስፔቶሪያን ፈርስት ቸርች ሚስትር ወርቲ የምትባል እዚህ ነበረች አሁን ለረፍት ሄዳለች ወደ ከእሷ ጋር በመሆን የተወሰኑ ቸርቾችን እነ ቸርች የተወሰኑ ቸርቾችን ብቻ እነሱን አድሬስ አድርገናል ለእነሱ ግንዛቤ ሰጥተናል ግን አሁን እግዚአብሔር ረዳንና ብዙ እድሎችን ብዙ ፓርትነሮችን አገኘን ከውጭ ሀገር እና ደግሞ ቀደም ሲል የአንድ የበጎ አድራጎት ማህበራት ኤጀንሲ ስር ነበረ ፍቃድ የሚሰጠው ሚኒስትሪም የምንም የቸርቾችም ትንሽ ዶኔሽን የማግኘት የአስር ዘጠ ነው ምናምን ትንሽ ይዞን ነበረ እና አሁን ላይ ግን በጣም ሰፋ ስላለን ከቤተክርስቲያንነት ህብረቶች ጋራ እንደዚህ እድሜ ጠገብ የሆኑ ላይክ እንደ ቃል ህይወት ቤተክርስቲያን አይነት አሁን ቃል ህይወት በጣም እድሜዋም ትልቅ ብዙም ብራንቾች ያሏት እና ከእንደዚህ አይነት ተቋማት ጋራ በሰፊው ለመስራት ቅድ ይዘን እንግዲህ መስከረምን እየጠበቅ በጣም ጥሩ ሀሳብ ነው በዚሁ ግን ሳላነሳ ማላልፈው ጉዳይ እኔ ያለሁባት ቤተክርስቲያን አርሞን መንፈሳዊ ታድሶ ቤተክርስቲያን እኔ ነኝ አካል ጉዳተኛ እዛ የተገኘውት ግን ለእኔ አፕሬት መደረግ ስላለበት ነው ይህን ማሳብ ማነሳው በር ተስተካክሎ መግባት እንዲመቸኝ ሌላ በር ነው ሌላ ህዝቡ የሚገባበት ሌላ ነው ለእኔ መግቢያ ምክንያቱም ሙቻር ተጠቃሚ ስለሆንኩና እንደዚህ ዊሊንግ ፉል ሆኖ የሚቀበሉ ቤተክርስቲያንም እንዳሉ ዙሪያችንን ዞር ዞር እያልብና ጥሩ ነው እና ቤተክርስቲያን በጣም በጣም እድለኛ ሁሉ ነገር ባይባልም እየተመቻቸ በሚችሉት አቅም እያደረጉ ነው እችን ከማምጣት ጨምሮ ማለት እንደዚህ ደግሞ ቅልብ ያላቸውን ሰዎች ቴንኪው እያለን ፓስተር ሄኖክ ሲንገል መንግስቱ ቴንኪው ያልን ሌሎችም ደግሞ የዚህን አራያ ተከታዮች እንዲሆኑ በጣም እንፈልጋለን ብዙ ነገር እየተሰራ ስለሆነ እነሱንም ቴንኪው ማለት እንፈልጋለንና በነገራችን ላይ እንደዚህ አይነት በጣም ሞዴል የሆኑ መሰገኑ የሚገባቸው ቅድም እንዳልኩት ኢንተርናሽናል ኢቫንጀሊካል ቸርች አይሲ እንደ አሁን የእናንተም ቸርች ያልሽኝን እንደዚህ አይነቶችን ሚኒስትሪያችን አንድ አንድ ፕሮጀክቱ ነው አንድ መተራ ደንባችን ላይ ያለ እንደዚህ አይነት በጣም ነቃ ያሉትን አዋርድ እንሰጣለን እውቅና እንሰጣለን አክኖሎጅመንት እንሰጣለን በጣም እናመሰግናለን ይሄ አሁን ትልቅ ነገር ነው የአንቺ ቸርች ይሄንን ነገር ማድረጉ በጣም ሲምፕል ነገር አይደለም አሁን ላይ አንድ እንደዚህ መንቀሳቀሻ ዊልቻር ለማስገባት መንግስት ቀረጽ አልቀበልም ቢል እንዴ መንግስት እንደዚህ ብሎ ዱቲ ፍሪ ነው የሚገባው ሊባል ይችላል አሁን የእኛ ሚኒስትሪ ኤድም አለው እና ትልቁ ተግዳሮታችን ምንድን ነው ክራንችና ዊልቸሮችን በጣም ብዙ የሚለግሱን ሰዎች አሉ በጣም ብዙ የሚለግሱን ተቋማት አሉ ውጭ ሀገር ይዘነ ወደዚህ ለማስገባት ሽፕመት የሚባል ነገር አለ አዎ ቀረጽ አንከፈልም ግን ከጅቡቲ አዲስ አበባ ራሱ ለማምጣት መኪናው አንድ ከዛ ደግሞ በመርከብ ተጭኖ የሚመጣበት ሁለትና በጣም ስፔንስ በጣም ውድ አለው እና ቸርቾች እንደዚህ የሚያደርጉትን የአንችንም ቸርችና ፓስተርሽን በጣም በራሴ በዲቦራ በአካል ጉዳተኞቹ ስም ሁሉ አመሰግናሉ ለቀጣይም እንደዚህ የሚያደርጉትን ቸርቾችን በጣም አፕሸት እናደርጋለን በጣምም እውቅና እንሰጣለንም በጣምም ደግሞ እናግዛለን የሚያስፈልጉ የራምፕ ዲዛይኖች ቢሆኑ የሚያስፈልጉ ማቴሪያሎች ሊሆኑ ይችላሉ ልንቀይር እንችላለን ያንንም ማድረግ እንችላለን አብረን ፕሮጀክቶችን እየሰራን እቅድና ፋይናንስ ከዶኖሮቻችን ጋር እየተነጋገርን ቸርቾቹ በሚመች መንገድ አክሰሰብል ማድረግ እንችላለን በጣም ጥሩ ነው ሌላ ምንድነው ማህበረሰቡ ራሱ ለአካል ጉዳተኛው ያለው አመለካከት ያው ማህበረሰብ ቤተክርስቲያንም ጭምር ስለሆነች ማለት ነው አሁን ላይ ምንድነው ትላለ ያው በፊት ብዙ ይወራል ምናልባት እኔ እናንተ አልተቸገርንም ማለት ሌላ አልተቸገርም ማለት አይደለም። ደግሞም ማልተቸገርን ምን ብለን ዴፊኒት ማውራት አንችልም እና ነው የውስጥ ያሁ ማህበረሰብ ውስጥ ያለው ግንዛቤ ተመሳሳይ ነው ማለት ቤተ ክርስቲያን ጋም ወር ደግሞ አማኙ ጋም ያለ እዛም ያለ ማህበረሰብ ጋር አንድ አይነት ነው ያለው ዲግሪው ይለያያል የሚለያይበት ሁኔታ ነው የእኛ የተቀባዮቹ ነው አሁን ተቀባዩ ምሌን ያለው ከተባለ በከተማ ደረጃ በከተማ ደረጃ እንደ አዲስ አበባ አሁን ብዙ አካል ጉዳተኞች ትንሽ ነቃ ያሉ ማቸው እየሆኑ ነው ከነገሩ ጋር ይሄዱ ነው ከዚች ግን ደብረ ዘይት ብንሄድ ደግሞ ብዙ መቋቋም ማይችሉ አሉ ከቤት የማይወጡ አሉ በነገራችን ላይ ከዚህ ደብረ ዘይት ብንሄድ ብዙ አካል ጉዳተኞች ከቤት የማይወጡ አሉ ኦፍኮርስ ያ ኦፍኮርስ ይነው የአዲስ አበባ ላይ ብዙዎቹ ጋር ብናይ የአክሰሰብሊቲ ጦት ነው የሚሆነው የብዙዎቹ የሰዎች ዲስክሪሚኔሽን ወይ ደግሞ ማግለል ምና መድሎ ሆኖ ሳይሆን ወይ ውልቸር ነው ወይ ያሉበት ቤት ወንዝ ዳር የጫረቃ ቤት ላስኬት ቤት ሰርተው ነው ዞር ብሎ የሚያቸው ቀበሌ ወይ ወረዳ ወይ መንግስት አካል የለም ወይ ቤተክርስቲያን የለችም የመንቀሳቀሻ ነገር ስላጡ ላይወጡ ይችላሉ ማጆሪቲው ብዙ የሚሆነው ከዚህ ጋር የተያዘ ነው ክልል ላይ ግን ትንሽ ይከብዳል ስለዚህ ይህንን አመለካከትን ለመቅረፍ ትልቁ መድኃኒታችን እኛ መጽሐፍ ቅዱስ አለን ክርስቲያኑ ስፔሻሊ አማኙ ሰውን የሚያይበት አስተያየት ከአካላዊ ማለፍ አለበት ስለዚህ እዛ ላይ መሰራት አለበት ነው ለዛም ነው እኛ ሚኒስትሪ አንዱ ትልቁ አላማው ከቸርች ጋር አንድ ላይ በመሆን ማይንድ ላይ ወደ ውስጥ ማየት እንድንችል ሰዎችን ባላቸው በፊዚካሊ በደጅ ሳይሆን ማየት ያለብን እኛ ወደ ውስጥ ነው ማየት ያለብን እንዳማኝ እኛ ያንን ስናደርግ ደግሞ ደጅ ያለውን በቀላሉ አድሬስ እናደርጋለን። ለወንጌሉም መንገድ የሚከፍትልናል ምክንያቱም ብዙ ነገር ከቤተክርስቲያን ይጠበቃል ከአማኙ ይጠበቃል ትልቁ ነገር ቅድም ብዬሻለሁ እኔ አሁን ያሳለፍኳቸው በጣም ብዙ ነገሮች አሉ ግን እነዚያ ያሳለፍኳቸው ነገሮች እንዲያስቆሙኝ ይድል አልሰጠዋቸው እንዲያስቆሙኝ እድል አልሰጠውም ለመቆምም ምን ያልፈለጉ በማቆም በማላቆም ነገር አንደበቴ እንኳን በደንብ ተፈቶ ጸሎት በማልችልበት ሁኔታ ላይ እንኳን ኢየሱስ ኢየሱስ ታድናለ ኢየሱስ እርዳኝ እያልኩኝ ነገሮቼን ሁሉ ጠርምሽ ይጃሉ በዛም ብዙ ነገር በዛ ሁሉ ሁኔታ ላይ ከባድ ነገር አልገጠመኝም ገጥሞኝ ቅድም እንዳልኩሽ የቤተክርስቲያን የኳየር ሊደር ያለችኝ ተናገርኩኝ አይደለም ሰው እንደዚያ ከዚህም የባሰ ነገር ሊገጥምሽ ይችላል ከዚህም የባሰ ነገር ለጸሎት ወደ አንድ አገልጋይ አጠገብ ጋር ስትሄጂ ከኪሱ ገብቶ ብር ሰጥቶ የሚሸኝም አገልጋይ አለ አካል ጉዳተኛውን ኢሚዲት እንደ ቢጤ ማለት ነው እንደዚህ አይነት ብዙ ብዙ የሚያሳስቁ ነገሮችም ይገጥማሉ ግን እኛ እጅ መስጠት የለብንም ምክንያቱም እኔ ሙሉ ይሄ አካላችን ሁላችንም የሰው ልጆች እንድናውቀው የምፈልገው እድሉ ከተሰጠኝና በዚህ መድረክ ላይ ማውራት የምፈልገው ምንድን ነው ማሰብ ያለብን ይሄ አካላችን የመካኒክ ልብስ ነው ቱታ ነው በቃ ይሄ ቱታ ነው ሰው ሬንጅ ይነኳል ቆሻሻ ይነኳል ከዛ በኋላ ስራችንን ስንጨርስ ግን ተጣጥበን ሌላ ነው የምንለብሰው ስለዚህ እዚህ ምድር ላይ ለስራ ነው የመጣ ነው የክርስቶስ አምባሳደሮች ነን የእውነት በልክ ሁሉም በፍቅር በመውደድ ክርስቶስን ለመምሰል በመጣር እግዚአብሔርን ለመምሰል በመጣር እውነተኛዊቶን ቤተ ክርስቲያን ሆነን መኖር እና ማለፍ አለብን ይህን ስንኖር ሰዎች ባላቸው ነገር እያገለልን ሳይሆን አካላቸው ላይ ያለውን ነገር ሳይሆን ማየት ያለብን ከለራቸውን ሳይሆን ማየት ያለብን ሰው በመሆናቸው ክርስቶስ እንደሚወዳቸው ከአንድ በት ባለፈ በተግባር ጌታ ይወድሃል ስባል እኔ ከውስጥ የሆነውን እረዱዋሉ ለምሳሌ ይህ አካል ጉዳት ያስተማሪ ነገር ነው ሰዎች ከምር ተቀበሉኝ አልተቀበሉኝ ፊት ይቼ በደንብ አድርጌ አቁዋሉ በሳውንድ ራሱ በደንብ አድርጌ ከምር በሆነ በመቀበል የእውነት ኖረን ማለፍ መቻል አለብን ይሄ ቱታ ነው ይሄ በቃ የአካላችን ነገ ማንም ደግሞ ዋስትና የለውም ዛሬ ማንም ሰው ዋስትና የለውም ማንም ሰው ዋስትና የለውም ስለዚህ ኢኳል አድርገን ሁሉን ነገር በትክክል ልክ ሚዛናዊና ና በሆነው በእግዚአብሔር ቃል መሰረት ሆነን መቀጠል መቻል አለብን ሌላው ቤተ የሃይማኖት ተቋማት ሁሉም ወይ ደግሞ የወንጌል አማኞች ቤተክርስቲያናት በሙሉ ከኢትዮጵያ መጽሐፍ ቅዱስ ሶሳይቲ ጋር እኛም አሁን ለመስራት አስበናል እነሱም ቢሰሩ ደስ ይለናል እስፔሻሊ አሁን አሁን ላይ እየተተረጎሙ የሚመጡ ባይብሎች ትንሽ የአማርኛ ግድፈቶች ትንሽ ልብን የሚሰብሩ ምክንያቱም እንደ ኢትዮጵያ አይነት ሀገር ላይ ሴንሴቲቭ ስለሆነ በጣም ጥናትን ያማከለ እንደዚህ አካል ሁለተኛ ነብረተሰብ ክፍሎች ጋር ደግሞ የመጽሐፍ ቅዱስ ማህበርም በቅርበት መስራት መቻል አለበት ብዬ አስባለሁ